Thank you.
ያ ትውልድ ታግለን እንዳልታሰ ጥለን እንዳልወደቅ ሞተን አፈር ጭረን ባጠን እንዳልወጣ ቅርፎ ሽባ አድርጎ ቅርጫ ሆነን ቆስለ ለህዝብ ነው ትግል ለህዝብ ነው ድል እያል እንዳልነቆ በጽናት የቆሙት ናጅሬ ገል እንዲያው እንዳለሌ ምንም እንዳትሰራን ሳልስት አርባ አርጋችሁ የአርባኞቹን ሥራ ታሪክ ቀዳዳችሁ እንማን ነበሩ ታሰኙን አላችሁ ቢወቀጥ አጥንቴን ቢቆረቆር ደሜን ለፋሽስቶች አረብ ወይ ግንባር ደረትን ተራራን ቀጥቅጡን የከፍቶች ራስ ከኢትዮ ጅቡቲ እስከ ሱዳን ድረስ ያ ታላቁ አድማ ያ ታላቁ ሴራ ከራስ ካሳ አንስቶ እስከ ራስ ዱሜራ ጥልቅ ዓላማ ይዘን መሪው ኮከብ ጠፍቶ ያለ ግብ ዓላማ ይቀራል ወይ ከቶ ወይ እንደ መርከቡ ኮምፓስ እንደሌለው መሃል ውቅያኖስ አቅጣጫ እንደሳተ የአውሎ ንፋስ ውድቀት ማዕበል ያተከረው ሁሉ እንደጠፋበት የት እንደው መድረሻው የዛ ይህን ማለም ይህ ነው መጨረሻው እውነትም አመዝ ከጋተው ጡትሽ የጠባ የወለድሽው ያትውልድ አነባ ስንቱን ያሳየናል ዘመንና ዕድሜ እንዲሁ ነው ቀረ ቢወቀጥ አጥንቴ ቢንቆረቆር ደሜ